شو جديد صرت بس أنا تدلعت مني الحمد لله رب العالمين أنت تعلو تجد واحد سلام سلام السلام عليكم ورحمة الله وبركاته عندنا شو الدنيا يتكبرات شو كان اللي بتسبوش عندنا شو نيجا الحمد لله سلام نني زاري دس بلوين دستين لقلت الله شو فيديوهم كقرأت كوت قناتو تبي قوي ممكن أجركن دستين دستات شو لهونا كس كزاري أبرات شو لنا برات شو بس ألو تتجزون لنا برات شو هلو كلبام سكنا له بسلام تجلاقي له دس بلوين يال ይሄንን ለነግራችሁ ነው ላበስራችሁ የመጣሁት እና እንዴት እንደነበረ አንዳንድ ነገሮች ተማሩበታላችሁ እየተስፋ አደርጋለሁ በዛው ደግሞ ደስታዬን ልትካፈሉ ነው ወዶች ይሄ እንደመጀመሪያ ቀን ሆስፒታል የገባሁበት አጋጣሚ ነው ማለት ነው ያው እንደነገርኳችሁ ከዛ በፊት በነገርኳችሁ ቪዲዮ በኦፕሬሽን እንደምወልድ ነግሬያችሁ ነበር ምን ከኛ ይፈልጋል የኛ ጥንካሬስ ምንድነው የሚለው ነገር አብረን እና ያለን ማለት ነው በጣም ደስ ብሎኛል በሰላም ነው ተገላግዬ ወጣሁት ማለት ነው እንዳያችሁት ለዚህ ሁሉ ክሬዲቱ አላህ ይወስዳል ማለት ነው ከዛ በመቀጠል ደግሞ በጸሎት ስታገዙ እንደነበራችሁ አብራችሁ እንደነበራችሁ ዶስ ታረጉልኝ ጸሎስ ታረጉልኝ ለነበራችሁ በሙሉ ቤተሰቦቼ ከልብ አመሰግናለሁ እንደምታዩት ደግሞ እዚህ ጋር ሆስፒታል ገብቼ የመጀመሪያው ቀን ማለት ነው ገና ከመውለዴ በፊት የነበረው ነው ማለት ነው በጣም ቻሌንጅ ነበረው ህመም አለው ማለት ጭንቀት ላይ ነበርኩኝ በዚህ አጋጣሚ በጊዜው ዝምብዬ ነው ቪዲዮውን የቀረጽኩት ወይም ደግሞ ቪዲዮውን እንደሰራሁት ማለት ነው መናገር በጣም ከብዶ የነበረ ሬዚስት ማድረግ ግን በጣም መንፈሳችን ማጠንከር አለብን በተለይ ደግሞ ለሰርጀሪ ተቀጥራችሁ ስትሄዱ ወይም ለኦፕሬሽን በሲሴክሽን የወለድኩት ያው ተደጋጋሚ ስለሆነብኝ በጣም ፈርቼ ነበረ ማለት ነው እና ለደስታ ነው ልጅ ለማግኘት ነው ያ ነገር ጽናት ይሆናችኋል ደስተኛ ትሆናላችሁ በተለይ ደግሞ በስደቱ ዓለም ላይ ስትኖሩ ህመሙ ከባድ ነው እንደምታዩት በነጋታው ነው በጣም ስጨነቅ አድሬ ጧት ለኦፕሬሽን ክፍል ልገባ ስለነበረ ያው ደስተኛ ለመሆን በጣም ጥረት እያደረኩ ነው ደግሞ ራሳችንን በጣም ጥሩን ነገር ነው በጎን ነገር ማየት መቻል አለብን እዚህ ጋር ምናልባት ብዙ ነገሮች ሊያስጨንቁን ይችላሉ ብቻኝነት ይሰማን ይሆናል ግን ጥሩን ነገር ልናይ ይገባል ማለት ነው ወደፊት ፊውቸር ያለው ነገር ልናይ ነው የሚገባው ማለት ነው እና በዛ ሰዓት ራሳችንን ብዙ ጊዜ ሰዎች ሊወልዱ ገብተው ወዲያው ደም ግፊት የተለያዩ ነገሮች ያገዛችሁ ነው ራችሁ ሁሉ ከልባም ሰከናለሁ ትንሽ አድካሚ ቢሆን ሰላም ቢኖረው አልহামዱሊላህ ሁሉም ነገር ሆኖ ባላህ ነው ካላህ መቀጠል ደግሞ እናንተ ቤተሰቦች ወደኞች ሁላችሁም ከልባም ሰከናለሁ ጀዘከላህ ኸይር እና በሰላም ወልጃለሁ የሚለው ብቻ ነው መልእክት ላስተላልፍ የቻልኩት በጊዜው ማለት ነው አሁንም ቤተሰቦቼ ጓደኞቼ ውዶቼ እጅግ በጣም አመሰግናለሁ እናንተንም አልሐምዱሊላህ ልጅ ለሌላችሁ ወልዳችሁ መሳምን አላህ ይወፍቃችሁ ላላችሁ ደግሞ አላህ ሷሊህ ያደርግላችሁ ያድርግልን እዚህ ጋር ደግሞ በነጋታው በጣም ያ ኦፕሬሽን ከተሰራ በኋላ ወክ ማድረግ አለብን የግድ ማለት ነው
እና ማንንቀሳቀስ ከሆነ ቁስሉ ሊደርቅ አይችልም እዛ ታፍነን ተሸፋፍነን ምንቀመጥ ከሆነ ቁስሉ በጭራሽ አይደርቅ ማገግም አንችልም የግድ ይዘነው ነው መነሳትና ወክ ማድረግ ያለብን በየ30 ደቂቃው ወክ ማድረግ አለብን እኔ ከዛ በፊት የመጀመሪያ ኦፕሬሽን ሲሰራልኝ አልነሳም 3 ቀን ሳልነሳ መጨረሻ ላይ እግሬ ሁሉ ነው ያባበጠው በጣም ቁስሉ ለማድረግ ተቸገራላችሁ ተቸገርኩኝ ዛሬ ላይ ግን ከዛ ሁለተኛ ላይ በሁለተኛ ልጅ ተማርኩበት አሁን ላይ ደግሞ ጠንካራ ሆኜ ነርሶቹን ሳላስቸግር የህክምና ምንም አይነት እንትን ኦሪንቴሽን ሳይሰጠኝ ራሴን በራሴ አጠንክሬ አንደኛ ስደት ሀገር ላይ ነው ያለሁት ይሄንን ነገር ማድረግ መቻል አለብን ሁለተኛ ራሴን ማጠንከር መቻል አለብኝና ያ ምንም አማራጭ የሌለው ነገር ነው መንቀሳቀስ አለብን ስንንቀሳቀስ በራሱ ጊዜ የሆነ ቁስሉ ቶሎ ይደርቃል ማለት ሳይሆን ማገገም እንችላለን ማለት ነው ከዛ በተረፈ ይሄንን ደግሞ ቪዲዮ የሰራሁት የወጣው ቀን ነው እና ቁስሉ ህመሙ እንዳለ ሆኖ ደስታችሁ ግን እጥፍ ድርብ ይሆናል ጤነኛ ልጅ ይዞ መውጣት ነው ትልቁ ነገር እና ልጅ እዚህ ጋር ትንሽ ልጅ አለ ያህያ ማለት ነው አብሮኝ አለ እና በጣም ደስተኛ ነበርኩኝ ደስተኛ ነኝ አሁንም አልሐምዱሊላ ደስታዬ ተካፋይ ለሆናችሁ በሙሉ ለቤቴ ላይክ አድርጉ ወዳችኋለሁ አከብራችኋለሁ ይሄንን ደስታ ልነግራችሁ ብቅ ብያለሁ ማለት ነው ዛሬ ከልብ አመሰግናለሁ ውዶቼ ሰላም ሆኖልኝ በሌላ ቪዲዮ በሌላ ጊዜ እስክንገናኝ ሰላም ሆኖልኝ ባይ ባይ Let's see.